የባስኬቶ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ባህይሉ አፈወርቅ ሀገራችን በከተማው ዘርፍ እየገነባች ያለውን የዲጂታል ኢኮኖሚ እውን ለማድረግ ሁሉም የከተሞች ነዋሪዎች ሚና የጎላ መሆኑን ጠቅሰዋል። ያለንን ውስን ከተማ መሬትን የሰው ዕውቀትን በአግባቡ መጠቀም ወቅቱ የሚፈልገው የከተማ ኢኮኖሚ መሆኑን በመገንዘብ በሁሉም ከተሞች የተቀናጀ መሰረተ ልማት ግንባታዎችን ህዝቡን ባሳተፈ መልኩ ለመገንባት አሁን በጃሽን ያለውን እድል በመፍጠንና መፍጠር የብልጽግና እሳቤ እንድንጠቀም በከተማ ልማትና ኮንስትራክሽን መምሪያው እስካሁን የተፈጸሙና ቀጣይ የታቀዱ እቅዶች ዙሪያ ማብራሪያ ቀርቧል። በዚህም መሰረት በአፈጻጸም ወቅት የታዩ ውስንነቶች በተለይም የማዘጋጃ ገቢን አሟጦ አለመሰብሰብ፣ የከተማ ፕላንን ተከትሎ ያለመፈጸም፣ ለከተማው ነዋሪዎች ለልዩ ልዩ አገልግሎት የሚውሉ መሬቶችን አዘጋጅቶ ያለመቅረብ የሚሉ ጉዳዮች በሰፊው ተዳስሰዋል። ሀብት አሰባሰብ በተመለከተ ለምሳሌ ከእቅድ በላይ ነው የሰበሰበው የከተማ አስተዳደር ማለት ነው። ግን ከወጪ ጋር ይመጣጠናል አይደለም? ልማት ጋር፣ ከመንገድ መክፈት ጋር፣ ከኤንዲፒ ወደ ስራ ከማስገባት ጋር ምን ችግር ገጠመን? አንዱ ካሳ ገንዘብ የለንም። ካሳ ገንዘብ የያዝነውን ሁሉ ሰብስበን ደሞዝ አረግን። ስትራቴጂክ ፕላን አሁን ወደ መሬት ቶሎ ቶሎ ኤንዲፒ የተዘጋጀለት እንትን የሚልበት ሁኔታ ላይ መምከር ያስፈልጋል፣ መስራት ያስፈልጋል። ፕላንን ተከትሎ ነው እና አንድ አካባቢ የሚለማው። በውይይቱ ላይ የተገኙት የባስኬቶ ዞን ዋና አስተዳዳሪ አቶ ታመነ ታሚርሶ የከተማ መሬትንና የሰው ዕውቀትን በአግባቡ በመጠቀም ወቅቱ የሚፈልገውን ከተማ ለመገንባት ገቢን አሟጦ መሰብሰብ ትኩረት ሊሰጠው እንደሚገባና ሁሉም የመሰረተ ልማት ግንባታዎች ላይ ህብረተሰቡን በነቂስ ለማሳተፍ በቁርጠኝነት መሰራት እንዳለበት አንስተዋል። ስንት ብር ገቢ ሰበሰባችሁ ብቻ ነው ለእኔ መልስ ሊሆን የሚችለው? ኦንዳብ ስንት ብር ሰበሰበ? ስንት አቀር? ስንት ሰበሰበ? ሞጆ ስንት አቀር? ስንት ሰበሰበ? ላስካ ማዘጋጃ ስንት አቀር? ስንት ሰበሰበ? ብቻ የድጋፍ አግባባችን ከዚህ በኋላ ጠንካራ መሆን አለበት። በአዲሱ ዓመት ላይ የሁሉ ጉለት አለ ካለን አልተሰራም ካለን የድጋፍ አግባብ ብቻ ነው።